እንደናመጣችሁ እንግዲህ ዛሬ በይፋ መንከፍተው የዳጉ ቁጥር 3 የሚል በሌኩን ናውሰናይና በዳንኤል በብዙ ጊዜ አብሮ እየሰሩ እንደዚሁም የጥበብ ፍልስፍናቸውን ያካፈሉን ያከሙን ያሉት ዛሬ ደግሞ በደንብ ደስ በሚል በደመቀ ቀለም እንደዚሁም ደግሞ ለየትም ያረጋቸው ደግሞ በሙዚቃም የራሳቸውን በእኛ ሀገር በደቡብ ሴኬ ዲንካ ይባላል ወደ ዳውሮ እንደዚሁም ደግሞ ወደ ወላይታ ደግሞ ጨጨዝያ ይሉታል እንደዚሁም በብዛት የሚታወቀው ደግሞ በአውስትራሊያ ዲጄ ውዱ ይሉታል እንግዲህ የራሳቸው በራሳቸው ስሜት ተነስቶ አንዳንዴ ከስሉም ባሻገር ሜዲቴት ያደርጉ ራሳቸውን የሚያቆምበት መሳሪያቸው ነው አብረው ሁሌ እንትኑ ላይ ኤግዚቢሽን ሲከፈት ይሄዳሉ በጣም ደግሞ ደስ ያለኝ አሁን ጥበብ እንዳይቆም ያሳዩን በኮቪድ ሰዓት 7 ወር አዲስ አበባ ውስጥ በሙዚቃም በስልም በሁሉም ነገር ኢቨንቶቹ ላሲዘጉ ለምን ኦንላይን አንሰራም ሲባል እንዴ መተና ሳይያለኛ ኦንላይን መታቀርብልን ቆነ ብለው መተው ኦንላይን ተቀርጾ ህዝብ በሚተከዝበት ስንት ሰው ተያዛል ተያዘ በሚባልበት ሰዓት የጥበብ ኃይላቸውን ፍልስፍናቸውን በኦንላይን ደግነታቸው ጥበብ ምንም ሊከፈለው ማቅም የለው ብለው የሰጠን ህዝብ ነው ብለው የሰጡናቸው በኮቪድ ሰዓት መተው ኦንላይን ላይ አቀርበዋል ስለዚህ አሁን ደግሞ እንደዚህ በአካል ደግሞ ያውላ ነገር አልፎ ደግሞ እንዲተገናኝተናል ስለ ጥበብ ስራቸው እነሱ ይመሰክራሉ ይናገራሉ ፍልስፍናቸውን እኔ ግን በጣም በጥበብ ስም አመሰግናቸዋለሁ እያደረጉላሉ ተስተዋጽኦ ይሄንንም ደግሞ እንደገና ኦርደር ያስደረጉ ደግሞ የፈንድቃ ፕሮግራም እንዲስተካከልና ሊከድ ያደረጋሉት ኃይሉ ክፍሌ እንደዚሁም ዮሴፍ ሰቦክሳ ፍሬሆት ደምሴ አንድ ላይ በመሆን ኪዩሬት ያደርጉታል ምክንያቱም እኔም ያለሞያ ይገብቼ እንዳልፈተፈት ያግዙኛል እነሱን አንድ ያመስግኑልን ከዛ እነሱ ያላቸውን ሐሳብ ስማቸውን ያላቸውን ፍልስፍና ተናግረው ወደ ቀጣዩ ፕሮግራም እንሄዳለን እሺ ታንክ ዩ so much ምላ ጋለሪ በተዘጋበት ዝግ በሆነበት ሰዓት ጋለሪ ብቻ መክፈት ሳይሆን በሴም ታይም ደግሞ ስዕልም እየገዛ እያገዘን ስላለም አልተማ መስክናለን ዳጉ 1 2 3 ይያለ ከጉራማይሌ ነው የጀመረው አሁን ጉራማይሌ የለም ፈርሷል ነው ስለዚህ አንድ ያለን ሴንተር ይሄ ነው አንድ መሰባሰቢያችን ሴንተር ይሄ ነው ፕላስ ፈንድቃ ደግሞ ስነ ጥበቡን ስነ ሙዚቃውን ስነ ግጥሙን ይዞ በመምጣቱ ለዚህም ግብዣ ስላበቃ እናመሰግናለን ታንክ ዩ መሰግናለን ዛሬ ዳንኤል አለማየሁ ይባላለሁ የብዙም ሁላችንም እንታወቃለን እዚህ በአሁን ሰዓት ይዘን የመጣነው ስራዎች አሉ እና ግን ስለመጣችሁ እናመሰግናለን መላኩ ቆንጂ ስሜ ጥላት ሊከብደኝ ይችላል በጣም አመሰግናለሁ ኦዲሮ እናመሰግናለን እውነቱን ነው ቆንጂዬ በጣም ብዙ ለአርት ድጋፍ ያደረገች ብዙ አርቲስቶችን መደግፍ ነች ቆንጂት ማላችን ስለተገኘች በጣም እናመሰግናለን በዚህ አጋጣሚ ያው እንግዲህ ወደ ሙዚቃውና ወደ በይፋ ተከፍቶ Thank you.
Thank you.